ግብረ ሰዶም ቅዋም አውሽጢ መርከብ ናይኖ ምስፋሪ ግብረ ሰዶም ሰብም ኖ መርከብ ምሳልም ግብረ ሰዶም ቅዋም በኖህ መርከብ ወሳፈር በላለፈችም ግብረ ሰዶሚ ኖ መርከብ ረት ተርካፈቹ ግብረ ሰዶም ቅዋም አብናይኖ መርከብ ምስፋሪ ይሉ ግብረ ሰዶም ግብ ኖ መርከባን ቆራ ግብረ ሰዶም ወቀውም በኖህ መርከብ ወሳፈር ግብረ ሰዶሚ ተቃወማ ኖሂ መርከባ ሁላያት ላጋራ ግብረ ሰዶሚ ጻይሲ ኖሂ መጎሎን አጣይስ ዘኢትዮጵያ